ሰላም ሰላም እንዲናችሁ ጓደኞቼ አማን ነኝ ከማይክቴክ እንኳን ለባሉ አደረሳችሁ ለገና ባል እንኳን በሰላም አደረሳችሁ ይያልኩኝ ሲዜድ ተኮኖች ብዙ ሰዎች ያልከፈላችሁ ሰዎች ነበራችሁ እንግዲህ ከፍሎኛል ያው ደርሶቻል በየሰባሉ ኤግዛክትሊ በሁለት ሰዓት ውስጥ ነው እየከፈለ ማን ነው በአንድ ቀን ውስጥ ነው እየከፈላለሁ እኔ ሁለት ሰዓት ላይ ዊዝድሮል አድርጌ ሞክሬ እዚህ ጋር እንደምታዩት ከላይ 30000 ሚሊዮን ላይ ማለት ነው እናንተ ቪዲዮ ከሰራው በኋላ 10000 ኑሮኝ ይሄ ዊዝድሮል አረኩኝ ጃንዋሪ 5 ላይ ደግሞ ቪዲዮ ሰርቼ ለእናንተ ከዛ በኋላ ባላንስ ቼክ ሳረክ 30000 ነበረኝ 30000 ላይ ደግሞ ዊዝድሮል አረኩት እንግዲህ ይሄንን ጠብቅ ነው የሚለኝ ዲስትሪቢዩት ከሚሆን ድረስ ስለዚህ ባላንሴ ላይ ቼክ ሳረክ ድጋሚ 55000 ነበር ድጋሚ ቼክ ሳረክ ይሄን ያክል መጣ 115000 ከዛ በኋላ እዚ ላይ ስታዩ ዊዝድሮል የጠየቁት ነገር እዚ ጋር ዊዝድሮል ሰክሰስፉል ፕሊስ ቼክ ዩር ዋሌት ይላል 2 ሰዓት ከ6 ሲል ማለት ነው እዚ ጋር የጠየቁት ዊዝድሮል እንደምታዩት 2 ሰዓት ከአንድ ደቂቃ አካባቢ ሲል ጠይቄ ነበር ማለትም ትናንትና ነው ይሄ ጃንዋሪ 5 እዚ ጋር ጃንዋሪ 6 ከዛ በኋላ በዛ መሰረት ኤግዛክትሊ ካንድ ቀን በኋላ ኤግዛክትሊ አናቶ ላይ ካንድ ቀን በኋላ ከፈለኝ ማለት ነው ስለዚህ ያን ከከፈለኝ በኋላ ባላንስ ቼክ አደረኩ 115 እዚ ጋር ይሄን ከከፈለኝ በኋላ 30000 ተቀንሶ 110 ቀረኝ ከዛ ባላንስ ላይ ያለው 110 ነው ድጋሚ ዊዝድሮል ስል እንደምታዩት 2 ሰዓት ከ13 ላይ ሞከርኩኝ የነበረው ደግሞ ዊዝድሮል ላይ አርግብኝ ስሞክር ወዲያው ደግሞ እሱ 2 ሰዓት ከ15 ሲሆን በሁለት ደቂቃ ውስጥ ማለት ነው በሁለት ደቂቃ ውስጥ ተመልሶ ከፈለ ይሄን ነበር ስላችሁ የነበርኩት በሁለት ደቂቃ ውስጥ ቶሎ ይከፍላል ተመልሶ ብዬ ነበር ማውራው እንግዲህ ዌብሳይቶቹ ብዙ ነገሮች ላይ ያጋጠማቸው ይችላል መሃል ላይ እሱን እሱን ያው አይታወቅም እኔ 30 ደቂቃ ውስጥ ከፍለኝ ነበር 2 ደቂቃ ይከፍላችሁ ብዙ ሰዎች አሉ እንደዚህ ደግሞ አንድ ቀን ቆይቶ መጣ ስለዚህ ሁላችሁንም ያው ችግር አንድ ኤምቢሲ ለን ያው የሆነ ነገር አለ በማለት ነው ማሰብ ያለብን ብዙ ጊዜ እንዲያ ማሳያችሁ ስራዎች not sufficient tokens or ደግሞ ባላንስ የለንም የሚሉት ብዙዎቻቸው ምክንያቱም ባንዴ ሰው ጎርፎ እኔ በማሳያችሁ ስራ ሁላችሁም ስትገቡ sufficient የሆነ token ላይ ኖራችሁ ይችላልና deposit እስከሚያደርጉ or እስከሚሞሉበት ዌብሳይቱ ላይ ግዴታ መጠበቅ አለብን እና tokenዎቹም በእንደዚህ መሰረት የድሮፖች ሁሉም ላይ distribute ለማድረግ የሰራነው ስራ ቼክ አድርጉ ነው እንት የሚሉትና ሚልኩልን ስለዚህ እንደዚህ መጠበቅ አለብን ስለዚህ ያው ተጠብቀን ኦሬዲ አካውንቴ ላይ ገብቷል እዚህ ጋር እንደምታዩት CZ token የታለው CZ token 150000 መጀመሪያ 10000 ነበር የሰጠኝ ከዛ በኋላ 30000 ወጣኝ ከዛ ደግሞ 110000 ወጣኝ 150000 አጠቃላይ ሆነ ማለት እንደምታዩት 110000 እዚህ ላይ ደግሞ 30000 ዊዝድሮል አደረኩ መጀመሪያ 10000 አጠቃላይ 150000 ሆነ ማለት ነው ስለዚህ በእንደዚህ መሰረት ከፍሏል አሁን ላይ ባላንስ ቪዲዮ ቼክ ባረክ ባላንስ ላይ እንግዲህ ካለኝ ያለኝ 0 ነው አሁን እንደምታዩት 0 ነው እዚ ላይ ዊዝድሮል አረጋግን ለማየት ነበር 0 ነው ያለኝ ስለዚህ ቢኖርም ዊዝድሮል አረጋግ ነበር እናንተ ዊዝድሮል አረጉና እስቲ ጠይቁኝ ኦሬዲ ቴሌግራም ላይ ጽፌላችኋለሁ ቮይስ ሜሴጅም ልኬላችኋለሁ ስለዚህ ቪዲዮን አሁን ሪሰንትሊ አፕሎድ እናረጋውና ያኛው ስራ እንደዚህ እናረጋለን ለነገ ግን ያው ብዙ ሰዎች ጊቭ አዌይ ሰጣለሁ ብያችኋለሁ ለነገ ግን ጊቭ አዌይ የምሰጠው at least 3 TRX or 5 TRX land 10 15 ሰዎች ሰጣለሁ ብያለሁ TRX ከመብዛት ሰዎች ማብዛት ይቀላል ምክንያቱም ብዙ ሰዎች ጋር እንዲደረስ ማለት ነው ስለዚህ ነገ ስለ ጊቨዌይ ብቻ ነው እናወራው maybe እንደዛ አይነት ስራ ይጀላችሁ መጣሉ መሃል ላይ እሱን አሳይቼ ጊቨዌይ ለመስጠት ሞክራለን ወደ 4 ሰዓት አካባቢ ምናምን ሰጣለሁ ብያስባለሁ 4 ወይ 5 TRX ለ15 ሰዎች አካባቢ ማኖ 3 ያረክስ አካባቢ ወለ 15 ሰዎች ሰጣለው ወደ 50 60 ያረክስ ጊቨዌይ አረጋለው ነገ ስለዚህ መጀመሪያ ጊቨዌይ ነው ገና በዓል ነው ገና ክርስማስ የስጦታ ጊዜ ስለሆነ ስለዚህ ሁላችሁም ወደ 15 ሰዎችን እሰጣለሁ ብያስባለሁ ስለዚህ ማረግ ያለባችሁ ነገሮች ምንድናቸው 3 ነገሮች አሉ ቴሌግራም ላይ ትገቡና እንደዚህ ጆይን ያላረጋችሁ ሰዎች ሰብስክራይብ ያላረጋችሁ ሰዎች ካላችሁ 4100 4200 ኦልሞስት ሰብስክራይበርስ ነው ያለው ወደ 5000 አትሊስት 5000 መድረስ አለበት ተከፋይ ለመሆን ማለት ነው ንግዴታ ጆይን ማረግ ያለባችሁ ሁለተኛ ቴሌግራም ጆይን ካደረጋችሁ በኋላ ዩቲዩባችን ላይ ገብታችሁ ደግሞ ማይክቲክ ሚሎ ሰርች አድርጋችሁ ትመጡ እዚ ላይ ሰብስክራይብ ማድረስ አለባችሁ ሰብስክራይብ አድርጋችሁ ቪዲዮዎቹን ደግሞ ላይክ ማድረግ አለባችሁ በተለይ ይሄኛው ቪዲዮ ላይ ላይክ አድርጉ ፕላስ እዚ ቪዲዮ ላይ ሶስተኛው ስቴፓችሁ ምንድነው ኮሜንት ላይክ ሼር ማድረግ እንዳለ ሆኖ እና ሰብስክራይብ ማድረግ እንዳለ ሆኖ የቲአርኤክስ
ዋሌት አድራሻችሁ ኦር ደሞ ምን ልክባችሁ አካውንት ዋሌት አድራሽ ማለት ነው። ስለዚህ እሱን ኮፒ አድርጋችሁ በኮሜንት መሰረት አስቀምጡት። ላይቭ የሆነ ኮሜንት ራሱ ጀነሬት የሚያደርግልኝ ዌብሳይት ላይ ገብተን ራንደም አንዱን ፒክ ያደርግን አንድ 15 ሰዎች ፒክ ያደርግን ቀጥታ ከትረስት ዋሌት ልክላችኋለሁ። ላይቭ ነው ምናየውሱ። ስለዚህ በእንደዛ መሰረት በዚህ ኮሜንት ላይ ነገ በመሰራው ቪዲዮ ላይ ከዚህ ኮሜንት ወስጄ ልክላችኋለሁ ማለት ነው። ስለዚህ ይሄንን ለነገ ቪዲዮ እንዲዘጋጅ እናንተ ካሁኑ ጀምራችሁ ኮሜንት አስቀምጡ። ኢቲያሪክስ ዋሌት አድራሻችሁ እንዳትረሱ። ሌላው ነገሮች ግን ቀላል ነገር ናቸው። ሁሌ የምላችሁ ነገር ስለሆነ እነሱን ሲምፕል ናቸው። ላይክ ማድረግ፣ ሰብስክራይብ ማድረግ እንዲሁም ጆይን ማድረግ ቴሌግራም ላይና ዩቲዩብ ላይ ገብታችሁ ጆይን ማድረግ ነው። እዛውጭ ያው እናንተ ሰፖርት ብቻ ነው የምፈልገው። እኔ ምንም አይነት ነገር እንድታደርጉ አይደለም፣ እናንተ ሰፖርት ብቻ ያስፈልገኛል። ምክንያቱም አብረን ለማደግ ወደፊት ብዙ ነገሮች ለመስራት ስለሆነ። ዛሬ ግን ያው ሌት የሆንኩበት ምክንያት ያው የበዓል ዝግጅት ስለነበረ ብዙ ነገሮችን ሳዘጋጅ፣ ያው በግ መግዛት፣ ዶሮ መግዛት፣ ነገ እንደዚሁም ጠዋት ላይ ብዙ ነገሮች ስለማድረግ ያው አረፋፍጄ ወደ 4 ሰዓት አካባቢ ወደ 5 ሰዓት ሊጠጋ ሲል ወደ 4 ሰዓት አካባቢ አፕሎድ አድርግላችኋለሁ። የዛኔ ያው እናንተም ቁርሳችሁ በልታችሁ ዘና ብላችሁ ጊቨዌያችሁን የዛኔ ትቀበላላችሁ። የዛሬ ቪዲዮ ግን በዚህ እንጨርስና ነገ ደግሞ በጊቨዌይ እንገናኛለን። በግና ስጦታ ነገ እንገናኛለን። እስከዛው ድረስ እናንተ ሰላም ሁኑልኝ። ሌላ ነገር እንላችሁ ደግሞ በዓሉ የሰላም የጤና ያርግልን። የገና በዓል ለሁላችሁም እንኳን አደረሳችሁላችኋለሁ። ስለዚህ ነገ በበዓሉ ቀን ላይ ነገ ጊቨዌይ ሰጣለሁ። እስከዛው ድረስ ሰላም ሁኑልኝ። ቻው፣ ባይ ባይ።